ሰላም ጤና ይስጥልኝ እንደምን ሰነበታችሁ እንኳን ለጾ በሰላም በጤና አደረሳችሁ ከኤቲአርቲ ሚዲያ የሰዓቱን ዜናዎች ጀተገኝቻለሁ ዲያቆና ቤኒዘር ምህረቱ ነኝ የኢቲአርቲ ሚዲያ ከዚህ በፊት ሲሰራቸው ከነበረው መርሃ ግብር በተጨማሪ የካቲት 7 ቀን 2014 ዓ ም ታላቁ የጸሎት አባት ብፁ አቡነ በርናባስ የሰቆጣና የምዕራብ ካናዳ ህጉረስብከት ስብከት ሊቀ ጳጳስ ቡራኬና ጸሎት በይፋ የዜና መርሃ ግብር መጀመሩን የሚዲያ ዋና ስራ አስኪያጅ አቶ ምኒሃል በንቲ ለዜና ክፍሉ ገልጸዋል አክለውም ሁላችንም ከቤተ ክርስቲያን ጎን ልንቆም ይገባልን ብለዋል ተጨማሪ አለን ያው ከዚህ ቤት የሰራ ናቸው በቤተክርስቲያን ስሮች ላይ ብዛት በተለይ አድራጎቶች ላይ ቤተክርስቲያን ማስታወቅ ላይ ወቅታዊ ጉዳዮች ላይ መረጃ መስጠት ናም ሰርተን ነበር እና አሁን ደግሞ እንደ ሚዲያ ስትራክቸር ከፍ አርገ ነው ለምን በሚዲያ በቲቪ ኳሊቲ መጣን በሚልንትን ተነጋገርንና ዜናዎችን ወቅታዊ ጉዳዮችን ከተለመዱት ፎርማት ወጣ ብለን ሰዎች ሁሉንም ነገር በኢቲአርት ሚዲያ ላይ እንዲያገኙ ዜናን ጨምሮ የህፃናት ለጥያቄዎቻቸው መልስ የቅታት ስርጭቶች ከስቱዲዮም በፊት እንደምናደርገው ከተለያዩ አድባራት ገዳማትን ባላትን በማስተላለፍ ተላለቅ እንግዶችን በመጋበዝ ሰዎች የሚፈልጓቸውን ሰዎች እየጋበዝን የሚፈልጓቸውን ጥያቄዎች እንዲመልሱላቸው ለማድረግ ከ1415 በላይ ፕሮግራሞችን ቀርጸን በኢቲአርቲ ሚዲያ ላይ ሁሉን ነገር እንዲያገኙ ለማድረግ አስበን እንግዲህ ጀምረናል ከይካቲ ሰባት ጀምሮ በብፁ አባታችን በብፁ አቡ ነበር ነባስ የዋግምር አካባቢ ሀገር ና የካናዳ አገረ ስብከት ሊቀ ጳጳስ ስቱዲዮችን ተባርኮ ዜናውንም የቀጥታ ስርጭቱንም ከስቱዲዮ ጀምረናል ማለት ነው እግዚአብሔር መስገን ወደፊት ደግሞ በተለያዩ ፎርማቶች ወደ ምመኑ ወደ ህዝቡ የምንቀርብ ይሆናል ቤተክርስቲያን ብዙ ምመን ያላት ከ ሚሊዮን በላይ ምእመን አላት ኢትዮጵያ ብቻ ቤተክርስቲያን ና ለዚህ ተደራሽ ለመሆን ሁለትና ሶስት ሚዲያ ብቻ አይደለም የሚበቃው በቴሌቪዥን በጣም መብዛት አለባቸው በዩቲዩብ በጣም መብዛት አለባቸው በፌስቡክ ሶሻል ሚዲያ ይህንን እንምልክ ምንድነው አሁን ጊዜው ወደ ሶሻል ሚዲያ መጥቷል እና በዚህ ፎርማት በጣም ተደራሽ መሆን አለብን አሉ በዚህ ላይ የሚሰሩ ለቤርሲያን የሚሯራጡ በጣም ቅን ሚዲያዎች አሉ አሁንም ከዚህ በላይ መበረካት አለባቸው ብለን ስላሰብን እኛም ጓደኞቻችን ወደዚህ እንዲገቡ እያደረግን ነው እኛ ደግሞ ለሌሎች አሪያ ለመሆን በይበልጥ ተደራሽ ለመሆን ብዙ ባለሙያዎች መጥተዋል ከተለያዩ ሚዲያም የመጡ አሉ አዳዲስ ባለሙያዎችም አሉ በቃ ብዙ ባለሙያዎች መጥተው ይህንን ያደረግ ነው ምንድ ነው ለቤተክርስቲያን ጆሮ ቤተክርስቲያን አይን ለመመኑ ጆሮእና አይን ለመሆን ለመስራት እንግዲህ እየሰራን ነው ሚዲያዎች መብዛት አለባቸው ሲበዙ እንግዲህ ምመኑም ጋር ይዳረሳል ሚዲያው ከቤተክርስቲያን ጎን ከቆመ ትልቁ ነገር ሚዲያ ነው ሰዎች ፕሮሞሽን የሚጠቀሙት ሚዲያ ላይ ለምንድን ነው ምርታቸውን ተደራሽ ለማድረግ አደለም ስለዚህ ሚዲያዎችን ከቤተክርስቲያን ጎን ለመቆ ሲቆሙ ቤተክርስቲያን የምታስተላልፋቸው ጥሪዎች በቀላሉ መመንጋ ይደርሳሉ ማለት ነው ሚዲያዎች ግን ከተገደቡ ግን የመድረስ አቀሙ በጣም ትንሽ ይሆናል ማለት ነው ስለዚህ ይሄንን አስበን ሚዲያዎች መብዛት እንዳለባቸውም ስላመንን እኛም በስፋት ወደዚህ ገብተናል ሚዲያዎች መብዛት አለባቸው ምንም የሚያጠራጥር ጥያቄ አይደለም በጣም መብዛት አለባቸው በሚዲያ የተወሰደብንን ይሄ የሚዲያ ሪቮሉሽን እኛ በሚዲያ መመለስ አለብን ስለዚህ ይህንን ለማድረግ ሁሉም መረባረብ አለበት ብዬ አስባለሁ ስለዚህ ሁላችንም አንድና አንድ ከቤተክርስቲያን ጎን መቆም አለበት ቤተክርስቲያን በደስተዋ ጊዜ ሳይሆን በችግሯም በሀዘኗም ጊዜ አብረን መቆም አለባት ቤተክርስቲያን ብዙ የሀዘንና የችግር ጊዜ ያሳልፋለች ምናልባት በፊት እነዚህ ሚዲያዎች ባልነበሩ ጊዜ ላይ ቤተክርስቲያን ተጎድታለች ብለን የምናስባቸው ጊዜዎች ይኖራሉ አሁን ግን የግድ ጥምቀት ሲመጣና ወይ ልደት ሲመጣ ወይ ፋሲጋ ሲመጣ ብቻ ለመዘገብ ሳይሆን አሁን ወቅታዊ ጉዳዮች እንደገጠሙንም እንደዚያ ነገሮችንም ለምመኑ የሚያደርሱ ከቤተክርስቲያኒቷ ጎን ቆመን ነገሮችን ማስተላለፍ የምንችልበት ጊዜ ስለሆነ ሁላችንም ከቤተክርስቲያን ጎን መቆም አለብን ማለት ነው ሚዲያዎቹ ሳይሆን አጠቃላይ ምመኑ የንግስ ተሳላሚ ብቻ መሆን የለበትም አሁን ሁላችንም ከቤተክርስቲያን ጎን ቆመን ሲሆን አስቀድሰን ጾሙን ጾመን አሁን የከፊታችን የጾም ወቅት ነው በጣም ትልቅ ወቅት ነው ለኛ በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ምእመናን በጣም ትልቅና ጥሩ ወቅት የሚባል ለምን ከእግዚአብሔር ጋር በይበልጥ የምንገናኝበት በማይደረ መለኮት ወይ ብላ ቅድስት ማርያም በግፍ ለተገደሉ ወጣቶች የቤተሰብ አባላት የአዲስ አበባ ሀገረ ስብከት የገንዘብ ድጋፍ ማድረጉ ተገለጸ ተጨማሪ አለን በማይደረ መለኮት ወይ ብላ ቅድስት ማርያም በግፍ ለተገደሉ ወጣቶች የቤተሰብ አባላት የአዲስ አበባ ሀገረ ስብከት የገንዘብ ድጋፍ አድርጓል የኒውዮርክና አካባቢ ሊቀ ጳጳስ ብፁዕ አቡነ ጴጥሮስ እንዲሁም ብፁዕ አቡነ ሰላማ በውጭ ከሚኖሩ ኢትዮጵያውያን የተሰበሰበ ተጨማሪ የገንዘብ ድጋፍም አበርክተዋል የሟች ቤተሰብም ብፁዓን አባቶች በአካል ተገኝተው ስላጽናኗቸው አመስግነዋል ሲል የአዲስ አበባ ሀገረ ስብከት አስታውቋል በምዕራብ ጎጃም ሀገረ ስብከት በቡሬ ከተማ የፈለገ አበው ጉባኤ ቤት የምረቃ ስነስርዓት ተከናወነ መምህር ከበደ ተጨማሪ አለው በምዕራብ ጎጃም ማገረ ስብከት በቡሬ ከተማ አበው ጉባኤ ቤት የምረቃ ስነ ስርዓት ተከናውኗል ጉባኤ ቤቱን ለመስራት በውጪም በውስጥም ያሉ ምዕመናን ከፍተኛ ድጋፍ ማድረጋቸው ተገልጿል በምረቃ ስነ ስርዓቱ ላይ ብፁዕ አቡነ ዘካርያስ የምዕራብ ጎጃም አገረ ስብከት ሊቀጳጳስ ና የቅዱስ ሲኖዶስ አባል የአገረ ስብከቱ የስራ ኃላፊዎች የወርዳ ቤተ ክነቱ የልዩ ልዩ ክፍል ኃላፊዎች የአድባራትና የገዳማት አስተዳዳሪዎች የሰነበት ትምህርት ቤት አገልጋዮችና የማበረ ቅዱሳን አባላት ተገኝተዋል የሰሜን ወሎ የደቡብ ወሎ ና በአማራ ክልል ኦሮሞ ብሔረሰብ ዞን ከሚሲ ሀገረ ስብከት ሊቀ ጳጳስ ብፁ አቡነ ኤርማያስ በወልዲያ ከተማ ከሚገኙ የአድባራት አስተዳዳሪዎች ካህናት የሰበካ ጉባኤ አባላትና የሰንበት ትምህርት ቤት ተወካዮች ጋር ውይይት ማድረጋቸው ተገለጸ ሳራ ወንዶሰን ተጨማሪ አላት። የቤተ ክርስቲያን አስተዳደር ከገ ቤተ ክርስቲያንና አንጻር እንዲሁም የቤተ ክርስቲያን የሂሳብ አሰራር በተመለከተ ለውይይት መነሻ ቀርቧል ብዙአቡነ ኤርሚያስ ቤተክርስቲያን ተሰሚነቷ እንዲቀንስ በየዘመናቱ የገጠማት እንቅፋት ብዙ መሆኑን ጠቁመው ቀድሞ ወደ ነበረችበት ተሰሚነት እንድትመለስ አቋማችንን በሁለንተናዊ ዘርፍ ማሳደግ ይገባል ብለዋል ለዚህም የህንድ ቤተክርስቲያን ወደ ቀድሞ ልልናዋ እንድትመለስ የእናቶች ሚና ከፍተኛ እንደነበር ለአብነት ገልጸዋል መዋቅሩን ማስቀጠል የክርስቶስን የማዳን ስራ ለትውልድ ማሻገር መሆኑን የጠቆሙት ብፁውነታቸው የታችኛውን መዋቅር የላይኛውን መዋቅር በማጠናከር የተሻለ ስራ ልንሰራ ይገባል ብለዋል ቤተ ክርስቲያን በመዋቅር በመመራቷ በጦርነት ወቅት በቀላሉ ተገናኝተን ተልእኳችንን ለመፈጸም አስችሎናል ና መዋቅሩ እንዳይሰበር በመናበብ ዘመኑ በዋጆ አገልግሎት ሁሉም ኃላፊነቱን እንዲወጣ አባታዊ መመሪያ ሰጥተዋል መስራት ከቻልም ብዙ ለውጥ ማምጣት እንችላለን ያሉት ብፁነታቸው ከህዝበ ክርስቲያኑ የሚሰበሰበው ገንዘብ የገቢ ወጪ አያያዝ በማዘመን በአግባቡ በመጠቀም የተጀመሩ የልማት ስራዎችን በማጠናቀቅ የመሰበር ያል የተጎዳውን የክርስትና ሀዲድ ለማስቀጠል በቁርጠኝነት እንሰራለን ብለዋል ዘገባዊ ሰሜን ወሎ ሀገረ ስብከት ጽፈት ቤት ነው የሃይማኖት ተቋማት ጉባኤ በኳታር ከሚገኙ የኢትዮጵያ ማህበረሰብ አባላትና የሃይማኖት አባቶች ጋር ተወያየ መምርግሩም ከበደ ተጨማሪ አለው የኢትዮጵያ ሃይማኖት ተቋማት ጉባኤ በኳታር ዶሃ ከሚገኙ የኢትዮጵያ ማህበረሰብ አባላትና የሃይማኖት አባቶች ጋር በተለያዩ ጉዳዮች ላይ ተወያይቷል ኑሯቸውን በኳታር ዶሃ ካደረጉ ኢትዮጵያውያን ትውልድ ኢትዮጵያውያንና የሃይማኖት ተቋማት አባቶች ጋር መወያየታቸውን የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስታ ጋ ገልጸዋል ውይይቱም ጉባኤው በኳታር ዶሃ ወደፊት ቅርንጫፍ ጽህፈት ቤት ስለሚከፍትበት ሁኔታ ምክክር መካሄዱን ተናግረዋል በኳታር የኢትዮጵያ ማህበረሰብ ከእምነት ተቋማት ጋር በመተባበር በኢትዮጵያ ሰብአዊ ድጋፍ ስለሚያደርጉበት እንዲሁም ድርቅ በተከሰተባቸው አካባቢዎች ህብረተሰቡን ስለሚያግዙበት ሁኔታ ውይይት ተደርጓልም ነው ያሉት እንደ ኢዚያ መረጃ በሌላ በኩል አንዳንድ አካላት የወቅቱን አገራዊ ሁኔታ እንደ ጥሩ አጋጣሚ በመውሰድ በሃይማኖቶች መካከል የፖለቲካ እና ሌሎች ልዩነቶችን በመፍጠር የሚያካሄዱትን ተግባር በተመለከተ ሰፊ ምክክር ተደርጓል በኳታርዶ ሀይ ጋራ የሃይማኖቶች ተቋማት ጉባኤ አደራጅ ኮሚቴ በመሰየምም ከግንቦት 18214 ዓ ም በኋላ ቅርንጫፍ ጽህፈት ቤቱ በይፋ እንደሚመሰረት መወሰኑን ጠቅላይ ጸሐፊው ገልጸዋል የኢትዮጵያ ኦርቶዶክስ ተዋሂዶ ህክምና ማሄበር ከቅዱስ ሲኖዶስ አባላት ጋር ለሁለተኛ ጊዜ ውይይት ማድረጉ ተገለጸ ሰራ ወንዶሰን ተጨማሪ አላት። የኢትዮጵያ ኦርቶዶክስ ተዋዶ ህክምና ማህበር ከዚህ ቀደም እንዳካሄደው ለሁለተኛ ጊዜ ከአቦ ና የቅዱስ ሲኖዶስ አባላት ጋር በመንበረ ሊክ ጠቅላይ ቤተ ክህነት በአባቶች አንድነት የመመገቢያ አዳራሽ የውይይት ምራ ግብር አደረገ በዚህ መራግ ብሩ ላይ ማህበሩ እስካሁን የሰራቸውን ስራዎች የወደፊት እቅዶቹን ለብጽዋን አባቶች የገለጸ ሲሆን በማህበሩ ላይ የተገኙት አበው ሊቃነ ጳጳሳት ማህበሩ የጀመረው ስራ አጠናክሮ እንዲቀጥል የጤና ባለሙያዎችን በዚህ ማህበር ጥላ ስር በመሰብሰብ ለአንዲት ቅድስት ቤተ ክርስቲያን በጋራ እንዲሰሩ ጥሪ ያቀረቡ ሲሆን ከማህበሩ ጎን በመቆም ሁሌም ለስራችን መሳካት እንደሚያግዙ በመግለጽ አባታዊ ቡራኬ ሰጥተዋል ሲል ማህበሩ በፌስቡክ ገጹ አስነብቧል የእስልምና እምነት ተከታይ ወገኖቻችን ለብፁ አቡነ ኤርሚያስ ስጦታ ማበረከታቸው ተገለጸ መምህር ከበደ ዝርዝር የ የእስልምና እምነት ተከታይ ቤተሰብ ለብፁ አቡነ ኤርሚያስ ስጦታ አበረከተ መርነታቸው በስዊዘርላንድ የሆኑት አቶ አብዱላ ዚዝ ና ባለቤታቸው ወይዘሮ ወሊያ ኢብራሂም የተባሉ የእስልምና እምነት ተከታዮች በልጃቸው ፋጡማ ኑራዲስ በኩል የእጅ ሳ ስጦታ ለብፁነታቸው አበርክተዋል ብፁነታቸው በጦርነቱ ወቅት የተቸገሩ ሰዎችን ያላድረው እየረዱ ህይወትን ማቆየታቸውን በማስመልከት ለማስታወሻ እንዲሆን የተበረከተ ስጦታ መሆኑን ስጦታውን ያበረከተችው ፋጡማ ተናግራለች ከኤቲአርቲ ሚዲያ የዕለቱ ዜናዎች የተከታተላቸኋቸውን ይመስሉ ነበር ዲያቆና ቤኔዘር ምረቱ መራገሩን እየመራ ወደ እናንተ ቆየው በያላችሁበት ሰላም